Hello guys, እንዴት ናችሁ? ዛሬ ደግሞ የምናየው እንዴት የትኛውንም አይነት ፊልም በአማርኛ ማየት እንደምንችል ነው። በአማርኛ ትርጉም ነው የትኛውም አይነት ፊልም ማየት እንደምንችል ምናየው። ላይክ ያደረጋችሁ ላይክ፣ ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። ለጓደኞቻችሁም እንዲደርሳችሁ ሼር አድርጉላለሁ። ቀጥታ ወደ ስራ እንሄዳለን ማለት ነው። መጀመሪያ አንድ አፕሊኬሽን ዳውንሎድ እናደርጋለን። እሱን ዳውንሎድ ለማድረግ ወደ ፕሌይ ስቶራችን እንሄድና ኦኬ፣ ፕሌይ ስቶራችን ከሄድን በኋላ ሰብታይትል ዳውንሎደር ብለን ይሄኛውን እንጽፋለን። ሰብታይትል ዳውንሎደር ብለን ሰርች እናደርጋለን። እዚህ ጋር የመጀመሪያው የሚመጣላችሁ ስንት ይህን ክሊክ ሳረገውን ከ500,000 በላይ ዳውንሎድ አለው ማለት ነው። እዚህ ጋር እንደምታዩት ከ500,000 በላይ ዳውንሎድ የተደረገ ነው። በስም እንዳትሳሳቱ። ይህን ሰርች አርጋችሁ ዳውንሎድ ካረጋችሁ በኋላ ምንድን ነው የምትሉት? እኔ አሁን ዳውንሎድ ስላረጉት ኢንስቶል ታደረጉት አላችሁ። እኔ ኦፕን እለዋለሁ፣ ወይም ደግሞ ከፋይሌ ላይ ሄጄ ኢንስቶል ያደረጉት አለ፣ እሱን ኦፕን እላለሁ ማለት ነው። ይህን ኦፕን ስለው ከላይ የምታዩት ይቺ የሰርች ባል የፊልማችን ርዕስ ምንጽፍበት ነው። ከታች ደግሞ ሴቭ የሚሆንበትን ፎልደር የሚያሳይ ከዚህ ጋር ደግሞ እንደምታዩት በምን ነው እኛውን በእንግሊዝኛ ነው ዳውንሎድ ብናደርገው እንግሊዝ የሚለውን ኦኬ ላለው። ከታች እዚህ ጋር የፊልሙን ርዕስ እጽፋለሁ። አሁን ለምሳሌ እኔ ማውረድ የምፈልገው ምን የሚል ፊልም ነው? ቲንክ ላይክ ኤማን ሚል ፊልም አለ። ቲንክ ላይክ ኤማን 2014 ነው አሁን እኔ ጋር ማየት የምፈልገው። ይህን ሴሌክት አደርገዋለሁ ይመጣልኛል። ይህን ሴሌክት ካደረጉ በኋላ እዚህ ጋር ግን መርሳት የሌለባችሁ እዚህ ጋር የምትመጧት ቋንቋ እንግሊዝኛ መሆን አለባት። ከዛ ሰርች እለዋለሁ ማለት ነው። ኦኬ ሰርች እንዳሁት እነዚህ ምርጫዎችን ያመጣልኛል ማለት ነው። ከእነዚህ ውስጥ አንዱን የፈለግነውን ምጫንን። ያሁን ለምሳሌ የሁለተኛውን ተጫንኩት፣ ዳውንሎድ እያደረገ ነው ማለት ሳብታይትል ነው። ዳውንሎድ ዳሌ አሁን ዳውንሎድ አድርጎ ጨርሷል ማለት ነው። ይህን ዳውንሎድ አድርጎ ከጨረሰ በኋላ ወደ የት ነው ምንሄድ? ይህን እንዘጋውና ክሮም ብሮዘራችን ላይ እንሄዳለን። ክሮም ብሮዘራችን ላይ ከሄድን በኋላ እዚህ ሰርች ባሩ ላይ እንሄድና ሰብ ታይትል ሰብ ታይትል ሰብ ታይትል ትራንስሌተር ዶት ሲኦ ሰብ ታይትል ትራንስሌተር ዶት ሲኦ ብለን ሰርች እናደርጋለን። ሰርች እንዳደረግን የመጀመሪያዋን ክሊክ እናደርጋለን። ትራንስሌት ሰብ ታይትል ፍሪ ኦንላይን ሳብ ታይትል ትራንስሌተር የምትለዋን የመጀመሪያዋን ክሊክ እናደርጋለን ማለት ነው። እሷን ክሊክ ካረግን በኋላ እዚህ ጋ አፕሎድ የምናደርግበት ፋይል አፕሎድ ማድረጊያ እዚህ ጋ እንደምታዩት ነጩ አለ። እሱ ጋ አንዴ ክሊክ አድርገዋለሁ። ክሊክ ካረግ በኋላ ፋይል ውስጥ ስላለ ፋይል የሚለውን እመርጣለሁ። ፋይል ውስጥ እሄዳለሁ ማለት ነው። ዳውንሎድ ያደረጉትን ፋይል እዚህ ጋ ሙቪስ ውስጥ ነው የኔ ያስቀመጠው። እሱን አፕሎድ አደርጋለሁ። ዩ ቲንክ ላይክ ኤማን የሚለው አለ እዚህ ጋ፣ ይህን ክሊክ አድርጋለሁ ማለት ነው። እሺ ይህን ክሊክ አድርጊ። አፕሎድ አድርጎ ጨርሷል አሁን እዚህ ጋ። ኦኬ አፕሎድ አድርጎ ከጨረሰ በኋላ ኦኬ ማስታወቂያ ነው እየመጣብኝ ያለው። ይህን ማስታወቂያ ክሎዝ አድርገውና ከዚህ መጀመሪያዋ ላይ የምትባት ምን ትራንስሌት የምትላለች አንድ ቁጥር ላይ እሷ የመጀመሪያዋን እሷን ክሊክ አድርጋለሁ። እዚህ ጋር ግን ክሊክ ከማድረጌ በፊት ወደ የትኛው ቋንቋ ነው መቀየር የምትፈልገው የሚል አለ ከላይ ላንጉጅ የምትላለች እዚህ ጋር እንደምታዩት እሷ አለች ማትታያቸው ይቺ ላንጉጅ የምትለዋለች። ከእሷ ጋር ምን መርጣለሁ እኔ ወደ አማርኛ ነው መቀየር የምፈልገው። ስለዚህ አማሪክ የሚለውን ሴሌክት አደርጋለሁ። እሷን ሴሌክት ካደረጉ በኋላ እዚህ ጋር ትራንስሌት የምትላለች እሷን አንድ ቁጥር ላይ ክሊክ አደርጋለሁ ማለት ነው። አሁን ትራንስሌት እያደረገ ነው፣ የተሽከረከረ ነው። ከተወሰነ ሰከንድ በኋላ ትራንስሌሽኑን ይጨርሳል ማለት ነው። ከዛ ይህን ከጨረሰ በኋላ ወደ የት ሄዳለሁ? ሁለት ቁጥር ዳውንሎድ ምትላለች። አሁን ግን የተወሰነ ሰከንድ ትራንስሌት እያደረገ ይኸው ሳብታይትል ትራንስሌት ዳለኝ። ከዛ ሁለት ቁጥር ላይ ዳውንሎድ ምትላለች ጋር
እሷን ክሊክ አረጋለሁ ማለት ነው። ዳውንሎድ ለማድረግ ዳውንሎድ አድርጎ ጨርሶልኛል ማለት ነው። አሁን ቀጥታ ወደ ኤዲት አሉ ጨረሱ ማለት ነው ስራዬን። እኔ አሁን ኤምኤክስ ፕሌየር ይጠቀማሉ። ኤምኤክስ ፕሌየርን ከፈቱት። ኤምኤክስ ፕሌየርን ሌላ ፕሌየርን ከከፈታችሁ ፕሌየሩን ከከፈታችሁ በኋላ ሰብታይትል አድ አርጉም ያለ እሱን መክፈት ነው። አሁን እኔ ፊልሙን ከፍታለሁ ማለት ነው። ኢንተርናል ስቶሬጅ ላይ ነው ያለ የኔ ፊልም ቲንክ ላይክ ኤማን የሚለው ደስ የሚል ፊልም ነው። ያላያችሁ ካላችሁ አይ ሪኮመንደንድ እንድታዩት ሪኮመንድ አደርጋችኋለሁ። እሺ ከፈቱት፣ ፊልምን ከፈቱት። ፊልሙን እንደከፈቱት አሁን የኤምኤክስ ፕሌየር አፕዴት የሆነው እዚህ ጋር የምታያል ነው። ይቺ በተን ሰብታይትል ለመስር ማለት ነው። የሌላችሁ ደግሞ እዚህ ሶስት ነጠብጣብ ላይ ሄዳችሁ አፕዴት ያልሆነ ካለ እዚህ ጋር ሰብታይትል የምትለዋን ትፈልጋላችሁ ማለት ነው። እሱም እዚህ ጋር ፈልጋችሁ ሰብታይትል የምትለዋን ትመጣላችሁ። እኔ እዚህ ጋር ስላለ ይችን እጫናለሁ። ከዛ ኦፕን ይላል። ኦፕን የሚለውን ተጫን። ኦፕን የሚለውን ከተጫንኩ በኋላ እኔ ሰብታይትል ዳውንሎድ ያደረጉበት ቦታ ሄዳለሁ። እኔ አሁን ሞቢስ ውስጥ ያደረጉት ሞቢስ ውስጥ ይቻን ቁጥር ምትለዋት ይቺ የመጀመሪያ ትራንስሌት አልሆን ሸዋል። ይቺ ወደ አማሪክ ትራንስሌት ተደረገች። አያችሁት? አያችሁት? በአማርኛ አስተያየታችሁን በኮመንት መስጫ ውስጥ ቴንክ ዩ።